ተናስተናተ ካንስተ አንደውነት ዳናት ከቆቁኝ በኢትዮጵያ ፈርስት እዚች ከሸነል ኮርት ክላይ ሚኒስተር በጣም በጣም አርጋ አመሰግናለሁ። እንደው ራሴን ክሪ ለማድረግ ያው በፊላደልፊያ ነው የምኖረው፣ ከዲያስፖራ ነው መጣው። በየሀደጋ ባላ አይደለሁም ፎር ዳት ማተር ኢቭን ፓርቲ አባል አይደለሁም። ጥሩ ነገሮችን ሳይ ደስ ይለኛል፣ ደካሞችን ሳይ ቦል ይወጣው አቀርባለሁና ይሄን ክሊል አድርገው ይሄ ነው። እንደው ግን ፎርማሊ ብዙ ከመሄዳችን በፊት አንዳንድ ለጥያቄዎች ብጠይቆትም ድሉም የለንም ነበር እርሶን ማግኘትና፣ ለምሳሌ ብዙ ጊዜ ሰዎች ጠይቁኛል አቶ መለስ ዜናዊ ምን አይነት ሰው ናቸው፣ ለምሳሌ ምን አይነት አባት ናቸው፣ ምን አይነት ባል ናቸው ይባላልና፣ እንደው እርሶ እንዴት ይገልጹታል ራስዎትን? ልጆች እና ባለቤት ናቸው መግለጽ ያለባቸው። ይህን በሚመለከት ግን ለምሳሌ ቤት ውስጥ ምሳሌ እኔ አባት ቁጥኖ ላሉ አባቴን እርስዎም ምሳሌ አይነት ክስ ይመጣቦታል? አይ ይህን ያህል አይደለም። ከልጆች ጋር ከባለቤት ጋር እንደዚህ አይነት የመቆጣትም የመጋጨትም ነገር አጋጥሞኝ አያውቅም። አንድ የሚገርመኝ ለምሳሌ ምግብ ምናምን ኩክ አድርገው ያውቃሉ በህይወት ዘመኑት? በትግሉ የመጀመሪያ ጊዜዎች እንደ ማንኛውም ታጋይ ምግብ አዘጋጅ ነበር። ከዛ በኋላ ግን እንደ ስራም ብዙ የምወደው ስራ አይደለም፣ እንደ ግዴታ ሆኖ የመጣበት ሁኔታ የለም። እንደው በእርሶ ዙሪያ ያለውን ከመጨረስ በፊት ምን አይነት ሙዚቃ ይወዳሉ? እንደው ከሀገራችን የሚወዱ ዘፋኝ ያዳምጣለሁ ግን እንደ ከዛ ልጀምረና አዳምጣለሁ። ማዳመጠው ግን በአብዛኛው በወጣትነት ዘመን ወዳቸው የነበሩ ዘፈኖች ነው። ለምሳሌ የድሮዎች የነ ጥላሁን ገሰሰ የመሳሰሉት የእነሱም የውጭም። አሁን ወደ ኢትዮጵያ አንዱ የመጣንበት ጉዳይ የነበረው ዘ ኒው ፌስ ኦፍ ኢትዮጵያ የሚል ዶክመንተሪ ለመስራት ነው። እኔ ለምሳሌ አሁን አንዳንድ ነገሮችን ተዋቸው ሳይ በዲሞክራሲ ዙሪያ ለምሳሌ ብመለከት እኔ በነበርኩበት ጊዜ ኢትዮጵያ ውስጥ ሰው ሰክሮ ፖለቲካ ያወራል ነበር። ሰው ሲሰክር እንደፈለገ ያወራል። ኢትዮጵያ ውስጥ ግን ተሰክሮ ፖለቲካ የማያወራበት ጊዜ ነበር። እንደው ሽሽት ነው ውትድርና ሽሽት ነው የወጣሁት የነበረው እና አትሊስት አሁን ሰው ሳይሰክር ሲናገር አይቻለሁ። ይሄ ነገር ደስ ያሰኘኛል። አንዳንድ ልማቶች ምናምኖች የማያቸዋሉ ኢትዮጵያ ውስጥ የተዘወተሩ ካየኋቸው እና በራሴ ጭንቅላት ያሰብኩታል ኒው ፌስ ኦፍ ኢትዮጵያ የሚል ግን በእርሶ እይታ እንደ አቶ መለስ ዜናዊነቶት ለምሳሌ እንዴት ያቀርቡታል? ኒው ፌስ ኦፍ ኢትዮጵያ ምንድን ነው ብሎ ያስቡታል እርሶ? ከረጅም ጊዜ ከፊል እንቅልፍ በኋላ ከእንቅልፍ ባኖ መጀመሪያ ትንሽ እንደ ማንኛውም ከእንቅልፍ እንደነቀሰው የመወራጨት አዝማሚያ ነበረው። በሂደት ግን ይበልጥ እየሰከነ አካባቢውን እያወቀና እየተረጋጋ መራመድ የጀመረ ህዝብና ሀገር ነው ብዬ ነው የምወስደው። በሁሉም አቅጣጫ በልማቱም በዴሞክራሲውም እንዳልኩት ከእንቅልፍ የነቃ ሀገርና ህዝብ ስለሆነ ከረጅም እንቅልፍ የነቃ ሀገርና ህዝብ ስለሆነ መጀመሪያ ላይ ከእንቅልፍ ሲነቃ እንደሚያጋጥመው ሁሉ የተወሰነ የመደናበር ምልክት ቢኖር የሚገርም አይደለም። በሂደት ግን በደንብ እየሰከነና እየተረጋጋ መራመድ የጀመረ ህዝብና ሀገር ነው ብዬ ነው የምወስደው። ለምሳሌ በተለይ ውጭ እኛ ያለ ነው ስለ ፌዴራል አወቃቀሩ ያለን ሁኔታ ጥሩ አይደለም። ስለ እውነት ከልቤም ለምሳሌ ኢትዮጵያን ይበታትናታል ብዬ እፈራለሁ። ሁሉም እኔ ትግሬ ነኝ ካለ እኔ አማራ ነኝ ካለ ትልቋ ስዕል ኢትዮጵያ ነገሯ አጠፋም ወይ አትደበዝዝም ወይ የሚል ስጋት አለኝ። ለምሳሌ ደቡብ አካባቢ ሲሄድ ደግሞ እንደውም እሱ ነው እሴታችን አሉኝ። እንደው በብዙዎቻችን ጋር ይሄ እንትላላለን እናንተ አትፈሩም? ለምሳሌ እንደ ሎንግ ተርም ተለጥጦ ኢትዮጵያ ራሱ ሊከፋፍላት ሊያጠፋት ይችላል አንድነቷን ይሰብራል የሚል ፍራቻ አይመጣባችሁም አንዳንድ ጊዜ? እንግዲህ የኢትዮጵያዊነት ፋይዳ ደካማ ከሆነ ማንም ሰው ጥግ ነው ሊጠግ ነው የሚችል አይሆንም። ምን ማለት ነው? የኢትዮጵያዊነት ፋይዳ ስንል ኢትዮጵያዊ መሆን እንደ ክብር፣ እንደ ጸጋ እያንዳንዱ ዜጋ
የሚወስድበት የራሱ በቂ ምክንያት ካለው በቂ ምክንያት ካለው እንደዚህ አይነት አደጋ ይኖራል ብዬ አልገምትም። በቂ ምክንያት ከሌለው እኛ ምንም አደረግን አላደረግን ለውጥ አይመጣም እንደ ጎዝላቢያ መበታተን ላይቀር ነው። በእኔ እምነት ግን የኢትዮጵያዊነት ፋይዳ በጣም ጥልቅ ነው። በጣም መሰረታዊ ነው። ጥልቅ መሰረታዊ ኢኮኖሚያዊ ምክንያቶች አሉት። 80 ሚሊዮን ህዝብ አንድ ላይ ስናጨበጭብ ይበልጥ እንደመጣለን። ይበልጥ ጠንካራ ተወዳዳሪ እንሆናለን። ተመጋጋቢ ኢኮኖሚ ነው ያለን። በፖለቲካው መስክ እንደዚሁ በአገራችን ደህንነት ከመስጠበቅ ማልኩ እንደዚሁ ከትምህርት አቋያ ስንሄድ ተበታተሰን የምናገኘው የቴክኖሎጂ አቅምና አንድ ላይ ተሰባስበን የምናገኘው የቴክኖሎጂ አቅም የተለያየ ነው የሚሆነው። ስለዚህ መሰባሰቡ የራሱ ጠንካራ ምክንያት አለው። የሆነ ንፋስ የሚጠርገው ጉዳይ አይደለም። የመጀመሪያው ነገር ሊታሰበው ማንም ሰው ሊያስብ የሚገባ ጉዳይ ይሄ ነው። ኢትዮጵያዊነት ይሄን ያህል የመንደር ንፋስ የሚያፈናቅለውና የሚበጣጥሰው ነገር አይደለም። ምክንያት አለው። ተፈላጊ የሚሆንበትና ጠንካራ የሚሆንበት መሰረታዊ ምክንያት አለው። ስሜት አይደለም፣ ነባራዊ ሁኔታ ነው። የመጀመሪያው ጉዳይ ይሄ ነው። ሁለተኛው ጉዳይ ኢትዮጵያዊነት ህብረታችን፣ አንድነታችን በልዩነታችን ላይ ተመሰረተ ነው። በሃይማኖት የተለያየን፣ በብሔር ብሔረሰብ የተለያየን፣ በጾታ በእድሜ የተለያየን ኢትዮጵያዊነታችን ይህንን ማስተናገድ የማይችል ከሆነ ይህንን የማያከብር ሴሌብሬት የማያደርግ ከሆነ የጥንካሬው ምንጭ ይደርቃል። ሞኖክሮም አንድ ቀለም፣ አንድ ባህል፣ አንድ ቋንቋ፣ አንድ ሃይማኖት ስላለን አንድ ህዝብ የምንሆን ከሆነ ኢትዮጵያ እንደዛ አይደለች። ልዩነታችን የጥንካሬያችን ምንጭ እንዲሆን ከተፈለገ ግን ይህንን ልዩነት ለማስተናገድ ለማቀፍ መቻል አለብን። ስለዚህ ሙስሊም ኢትዮጵያዊ፣ ክርስቲያን ኢትዮጵያዊ፣ ሁሉም ኢትዮጵያውያን ናቸው። ሙስሊሙ ሙስሊም ሆኖ ያኮራዋል፣ ክርስቲያኑ ክርስቲያን ሆኖ ያኮራዋል። በሙስሊምና በክርስቲያን መካከል ዴሞክራሲያዊ ግንኙነት ይኖራል። የተለያዩ ብሔረሰቦችም እንደዛው፣ ወጣትና የእድሜ ባለጸጎችም እንደዛው፣ ወንዶችና ሴቶችም በእኩልነት ላይ ተመሰረተ። ግን ቢለጠጥ አይችልም ወይ? ማለቴ ለምሳሌ እኔ ኦሮሞ ነኝ። ለምሳሌ አባቴ ኦሮሞ ነው። ኦሮሞነት በጣም ሞር ሴንቲመንት እየሰጠት በመጣ ቁጥር ኢትዮጵያዊነቱን አይደበዝዝም ወይ? አይደበዝዝም። ምክንያቱም የእርሶ ኦሮሞነት መገለጫ ብቻውን እርሶን አይገልጽም። ኦሮሞ ኬንያዎች አሉ። እርሶ ኦሮሞ ኬንያዊ አይደሉም። እርሶ ኦሮሞ ኢትዮጵያዊ ነው። ስለዚህ በኢትዮጵያዊነት ብቻ አይገለጹም፣ በኦሮሞነት ብቻ አይገለጹም። አንዱ ከሌላው ተነጥሎ አይሄድም። እንደዚህ አይነት አስተሳሰብ ነው እየሰፈነ የመጣው። ጥሩ ኢትዮጵያዊ ለመሆን መጥፎ ኦሮሞ መሆን አይጠይቅም። ኦሮሞነትን መካድ አይጠይቅም። የኦሮሞ ባህልን ማንቋሸሽ አይጠይቅም። ኦሮሞነትን መካድ አይጠይቅም። በጣም ጥሩ ኦሮሞ ሆኖ በጣም ጥሩ ኢትዮጵያዊ መሆን ይችላል። እንዲያውም አንዱ ከሌላው ውጪ ሊመጣ አይችልም። በተግባርም እየታየ ያለው ይሄው ነው። ከዚህ በፊት የኦሮሞነት ጉዳይ በጠቅላላ እንዳይነሳ፣ ምክንያቱም አገሪቱን ይበትናታል ይባል በነበረበት ወቅት ውስጡን የመነጣጠል ስሜትና መንፈስ በከፍተኛ መጠን ያደገበት ሁኔታ ነው የነበረው።